ነግሮኝ ያለ ይሄ ነገር ብዙ ቦታ ታክም ያለው ዲላ ሪፈራል ሆስፒታል ሲቲስካን አዋሳ ሪፈራል ሆስፒታል አላቲዮን ሆስፒታል ዶክተር ሰለሞን ጋር ፌደራል በቃ የፖሊስ ሆስፒታል አለ የተባለ ሆስፒታል እዛ ህክምና ሁሉ አድርግ ያለው አንተ ሞተ ሰው ሁሉ በየቦታ በጣም እንዴት እንደዚህ ሞተ በጣም ሪፈር ብናደርግ በሰርጂካል መውጣት የሚችል ነገር አይደለም ሂድ ወደ ቤት ከዚህ በላይ ህክምና የለም ነው ያለው አማኑኤል የስ አማኑኤል አማኑኤል ነው ስሜ በጌታ ፍቅር ነው የምናገረው ይሄንን አዋጅ ቀየርኳለሁ ኢቭን ለሳል የሚዳርገኝ እንኳን ምክንያት ባንተ ሳምባ ላይ አላየውም ኤቭሪቲንግ ኢዝ እግዚአብሔር መልካም ነገር አድርጎልኛል አማኑኤል ለህክምና ውጪ እንኳን ቢሄድ ሞቶ ይመጣል ተብሎ ነበር ይታወጀው አይደለም ውጪ ከዚህ በኋላ ይትም አልሄድም እግዚአብሔር እዚሁ ፈውሶኛል እኔን እግዚአብሔር ይችላል ከሁሉ በላይ የሆነ ጌታ ከመድኃኒትም በላይ ከስፔሻሊስትም በላይ የሆነ ጌታ ከሁሉም በላይ ሰኔ 3 አካባቢ ነው እዚ የተገለገልኩት የእግዚአብሔር ሰው ሐዋርያው ተነሳለኝ ተነሳውኝና እኔ አንተ ሞተህ ነው የሚያየኝ ሞተህ ነው የሚያየኝ ነው ያለኝ አዎ እግዚአብሔር ሰው በሐዋርያት በሌሎች አገልጋዮችም ተነግሮኛል ኢቭን አይደለም በአገልጋዮች ዝም ብሎ ሰው በህልምም አይቷል እኔ እንደሚሞት ነው ያልኩት መጥፎ ምራፎችን ማየው መጥፎ ጊዜ ነው አንተ የምትጠብቀው ቆርጠ ንግረ የምትለኝ ምንድን ነው የምታየው ካልከኝ ሲትሞት ነው ያየሁት ትክክል ተነግሮኛል ይሄ ነገር ምንድን ነው ያመመኝ ነው ያለኝ እኔ ኖርማሊ ምንም አይነት የሚያስተኛ በሽታ አይደለም ለኔ ግን ውስጥ ለውስጥ ጣላት ያዘዘው ሞት ውስጥ ለውስጥ ጣላት ያዘዘው ሞት ታውጆልኝ ነበር ከዛሬ 14 አመት በፊት ተማሪ ያለው ከብርድ የተነሳ እንደ ሳምባ ምች አርጎብኝ ነበር ኦልሞስት ከ14 አመት በፊት ይሄ ነገር ድኖ የቀረ ነገር ነው አሁን ያ ሳምባ ምች የዳነበት ቦታ ላይ እንደ ጠባሳ ሆኖብሃል በህክምናው በሲቲስካን ምንድነው የሚባለው ያ ጠባሳ ግራኑሉማ ነው የሚባለው ዝም ብሎ ብትጥ እንደ ብጉር አይነት ነገር ነው ነው የተባልኩት ግን የጠላት አዋጅ ያ አልነበረም በጣም ብዙ ቦታ ታክም ያለው ዲላ ሪፈራል ሆስፒታል ሲቲስካን አዋሳ ሪፈራል ሆስፒታል አላቲዮን ሆስፒታል ዶክተር ሰለሞን ጋር ፌደራል በቃ የፖሊስ ሆስፒታል አለ የተባለ ሆስፒታል እዛ ህክምና ሁሉ አድርግ ያለው ይሄ እስከ ወዳኛውም ካንተ ጋር የሚቀመጥ ነገር ነው መውጣትም አይቻልም እንደ በጉር አይነት ነገር ነው ሳምባ ላይ ነው ያለው ነው የተባልኩት ምንም ነገር መውጣትም አይቻልም ወዴትም ሪፈራል እናደርግም ካንተ ጋር የሚኖር ነው ግን ወደ ካንሰር ሊቀየርም ላይቀየርም ይችላል እርግጠኛ መሆን አንችልም ነው ያሉት ከዚህ በኋላ ለህክምና የትም አልሄድም የትም አልሄድም የፈጠረኝም እግዚአብሔር ነው የሚያኖርኝም እግዚአብሔር ነው ቢሞትም ወደ እግዚአብሔር ቢኖርም ለእግዚአብሔር ብየው ነው የተውኩት ከዛ ህክምና በኋላ በተደጋጋሚ አገልጋዮች ያገለግሉኛል ስለሞት ነው የሚወራልኝ አንተ ከሰው ጋር ተጣልተህ እንዲሆነ ለክምና አዲስ አበባ ሄደ እኛ ቤት እየጠራረግን ሞተ እየመጣ ያየው ነው ተብሎ ተነግሮኛል ከሞትኩም ለእግዚአብሔር ቢኖርም ለእግዚአብሔር በየተውኩኝ የእግዚአብሔር ሰው ሐዋርያው አንተ ለክምና ውጪ ሄደ ሞተ እንደምትመጣ ሞተ እንድትመጣ እየታወጀ አዋጅ ነበር ያለኝ አዋጁ ተሽሯል አንተ ሞተ ሰው ሁሉ በየቦታ በጣም እንዴት እንደዚህ ሞተ አማኑኤል የስ አማኑኤል አማኑኤል ነው ስሜ አንተ አማኑኤል ነኝ አማኑኤል ጌታ ነኝ አዎ በጌታ ፍቅር ነው የምናገረው ይሄንን አዋጅ ቀየርኳለሁ አዋጁ ተሽሯል ቀጥታ ህክምና ይጃለው አላቲዮን ሆስፒታል አላቲዮን እጂ ሲቲ ስካን ነው ተነሳሁት ለምንድን ነው የመጣኸው አለኝ ተጠርቼ አይኔ ከዚህ ቤት እንደዚህ አሞኝ ነበር
ውጤት ላይ እኮ የሚያሳይ ነገር እንደገና እስቲ ከሲቲ ስካን ውጪ እንደገና አልትራሳውንድ ሊያለኝ እንደገና አልትራሳውንድ ሊያለኝ አይ ሲቲ ከሲቲ ስካን በላይ የሚያሳይ ነገር ስለሌለ ሲቲ ስካኑ ምን ይላል አልኩት የድሩ የ14 አመት ምናምን የሳምባ ምች ኢንፌክሽን የፈጠረበት ቦታ ነው ያለው ካንሰርም አይደለም ሌላም ነገር አይደለም ኢቭን ለሳል የሚዳርግ እንኳን ምክንያት ባንተ ሳምባ ላይ አላየውም Everything is ለጌታ እስቲ ደስ ያለው ነው ለኢየሱስ ክብር ይሁንለት ሲ ጉባይ ለጌታ ክብር ጭምጨባ አንታ አሁንማ ብራኔ በለ በርቷን ጨለማው ከለ ርቋል ባንተ ደስ ይለኛል ምን እላለሁ ስምክህን ከማክበር በቅ ምን ልበል ምን ልናገር ስላረክልኝ አሁንማ ብራኔ በለ በርቷን ጨለማው ኢየሱስ ጌታ ነው ምን ትላለህ ብሎክ ነበር ይሄ ዶክተር ከዚህ በፊት መጀመሪያ አዲስ አበባ ላይ ፌደራል ሆስፒታል በታከምኩ ሰዓት ነው እንግዲህ ከነሱ አቅም በላይ ነው ጥቁር አንበሳም ሪፈር ብናደርግ በሰርጂካል መውጣት የሚችል ነገር አይደለም ምክንያቱም ይሄ ዚ ሪፕስ አለ ደረቴ ላይ አጥንቶች አሉ እነሱን ሰብረን ወይም ቀደን ያን ነገር ያን ጠባሳ ወይም ያችን እንደ ክንታ ማለት እንደ ብጉር አይነቷን ነገር ማውጣት አንችልም ወደ ካንሰርም ሊቀየር ይችላል ላይቀየርም ይችላል ስለዚህ በሂደት እናያለን ሂድ ወደ ቤት ከዚህ በላይ ህክምና የለም ነው ያሉት በቃ የመጨረሻውን ህክምና ነው ያደረኩት ከዛ ያላቴውን እንግዲህ ፓቶሎጂ ማለት የሲቲ ስካን አልትራሳውንድ የሚያይ ባለሙያ ምንድነው ያለኝ recommendation emil alle yemecherasho yesit scan result lay lela chigir binor recommend yiderregal no recommendation no yale no recommendation no recommendation minim aynet qattay mirmara atfelgim min ilal ziga yandandu ne qoy endezi alqedim minalbat ehe guday wede cancer nezm liqayer ichilal yalu doktoroch neberu enesu adisabala ni yalut ehe no utet ijalalkuñ mikniyatum ሲቲ ስካን ካንድ ግዜ በላይ መነሳት አይቻለም ከስድስት ወር በኋላ ነው ጨረር ስለሆነ ማለት ነው እዛም መጄ ቢታከም ድጋሚ ሲቲ ስካን ነው የሚያዙኝ አሁን ስድስት ወር ላይ ከስድስት ወር በኋላ ነው ምናልባት ሲቲ ስካን ወይም ኤክስሬ መነሳት የሚችለው ያላቲዮን ግን ሲቲ ስካን ባለሙያው እያንዳንዱ ነገር ኖርማል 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 ነው ያለ ኖርማል ነው ያለ ተመጨረሻ ላይ ነው ሪኮመንዴሽን ምንም ሪኮመንዴሽን ሌላ ተጨማሪ ምርመራ አትፈልግም የካንሰርስ አይነት የሆነ አጣራጣሪ ነገር ቢኖር ፓቶሎጂ ይሰራ ነበር የሚባለው ግን ኖ ሪኮመንዴሽን ብሎ አሁን በሽታውም የለም ሁሉም ሰላም ነው እግዚአብሔር እኔ ሰላም ነኝ እኔ ሰላም ነኝ አልሞትም አልሞትም እንደውም ጠላት ይያየ ከዚህ በኋላ በጣም አገለግላለሁ ጌታን ለጌታ እኖራለሁ ለጌታ እኖራለሁ እስካሁን ለኔ እኖራለሁ በዚህ ጋር ተመላልሻለሁ አሁን ግን እኖራለሁ ለጌታ አው ኢየሱስ ጌታ ነው አጠገብ ያለውን ገፋ አርገውና ኖርማል በለው እስቲ ደጋምና በለው ኖርማል በለው እስቲ ጨምርለት ኖርማል በለው እስቲ ሞቱን የሚጠብቅ ሰው ጣላት ከባድ አዋጅ ያወጣበት ሰው ከዚህ በኋላ ዋጋ የለህም የተባለ ሰው ከዚህ በኋላ ወደፊት የተባለ ሰው በውስጡ ለዘመናት የቆየ ጥያቄ ነው ያዘ ሰው የእግዚአብሔር ሰው መጣ ብዙ አላወራው ከዛሬ ቀን ጀምሮ ተፈውሰሃል አለው የሆነ ሆስፒታል ከዚህ በፊት አዲስ አበባ ላይ ተመርምር ያለው ዋጋ የለህም ብለውኝ ነበር ደግሜ ግን ስመረመር እንደዚህ አሉኝ ምንም አይነት በሽታ የለብም ኖርማል ነው ደስ ያለው ጌታን ያክብር አስቲ በእልልታ በጭብጨባ ኢየሱስ ጌታ በተለያዩ ችግሮች ውስጥ ላላችሁ በህመም ውስጥ ላላችሁ በእስራት ውስጥ ላላችሁ የእግዚአብሔር እጅ እዚህ ጋር አለ የመዳን እጅ እዚህ አለ የፈውሶች ፈውስ እዚህ አለ የመዳነቶች መዳነት አለ በሐዋርያው እስራኤል ዳንሳ ላይ የምትዘብቱ ሐሰትን የምትናገሩ የበቀል ሰዓት እንዳያገኛችሁ ይህ የእግዚአብሔር እጅ ነው ይህ የእግዚአብሔር የመዳን እጅ ነው ሌላ ነገር አይደለም እግዚአብሔር አለ እዚህ እግዚአብሔር አለ የእግዚአብሔር ፈውስ አለ ክርስቶስ በመድር ሳለ እውራንን ያበራ ነበር ሙታንን ያነሳ ነበር ያ ኃይል ግን ዛሬ እዚህ አለ ያ ኃይል እዚህ አለ በደንብ ስሙኝ በደንብ ስሙኝ ሐዋርያው እስራኤል ዳንሳ ላይ ሐሰትን የምትዘሩ ውሸትን የምትናገሩ አው 666 ነው የምትላላችሁ የእግዚአብሔር እጅ እንዳገኛችሁ ይህ የእግዚአብሔር ቅባት ያለበት ነው የእግዚአብሔር ኃይል ያለበት ነው እግዚአብሔር የሚሰራበት ነው ለትውልድ ለፍጥረት ያስነሳው የእግዚአብሔር አገልጋይ ነው
ሐሰተኛ አይደለም ይሄው እኔ ከሞት ድኛለሁ በደንብ ይሁን እኔ ከሞት ድኛለሁ እኔ ከሞት ድኛለሁ የታመማችሁ ኑ የህክምና የለም የካርድ የለም የሲቲስካን የለም የኤክስሬ የለም የምንም ወጪ የለም አው ለአንድ ቀን ለኦክሲጅን ሆስፒታል በሰዓት ልንከፍል እንችላለን ለአልጋ ልንከፍል እንችላለን እዚህ ግን ምንም የለም የእግዚአብሔር ኃይል የእግዚአብሔር ክንድ ነው ያለው የሰው ኃይል አይደለም የሰው ጉልበት አይደለም ኑ ወደዚህ ኑ የእግዚአብሔር እጅ አለ የእግዚአብሔር ኃይል አለ ጌታን እስቲ በእልልታ በጭብጨባ አክብሩለት እስቲ ሌላው የማስተላልፈው መልእክት በዚህ አይነት በመደበኛ ፕሮግራም መምጣት የማትችሉ ሰዎች ሐዋርያው እስራኤል ዳንሳ በተለያየ ቦታዎች የተለያየ ፕሮግራሞችን አዘጋጅቷል በዚህ በአዋሳ ገስታውስ አለ በወላይታ አለ በአዲስ አበባ አለ ምንም ችግር የለም እኔ ለምሳሌ ለዚች ለአንድ ቀን ሲቲስካን 4500 ምናምን ብር ነው ያወጣሁት ከሌላ ህክምና ውጪ እስካሁን በታከምኩት ህክምና ከ150 ብር በላይ አውጥቻለሁ ለህክምናው ብቻ ሌላውን ወጪ ሳይጨምር እዚህ ግን ምንም ወጪ የለም ስለዚህ ለሰዎች በሚመች መልኩ በተለያየ ቦታዎች በወላይታ በአዋሳ በአዲስ አበባ የእግዚአብሔርን ስራ ሊሰራ ለታመሙት ለተቸገሩት በእስራት ውስጥ ላላችሁ እግዚአብሔር ያስነሳው ነብይ የሐዋርያው እስራኤል ዳንሳ በእነዚህ ቦታዎች ስለሚያገለግል ለእናንተ መልስ ከእግዚአብሔር ስለሚያዘጋጅ ኑ ፈውስ አለ መዳን አለ ከሞትም ያድናል ኑ ወደዚህ ስፍራ እግዚአብሔር በሁላችሁንም ባላችሁት በችግር ውስጥ ያላችሁ በህመም ውስጥ ያላችሁ በእስራት ውስጥ ያላችሁ ለኔ የደረሰ አምላክ ሞትን በህይወት የቀየረ አምላክ ሞታችሁን ይቀይራል በሽታችሁን ይፈውሳል የሚፈውስ የሚችል አምላክ ነው አይሰገድለትም ዶሮ ጥቁር ዶሮ ኢጣን ሰንደል አይልም ጥቁር በግ አይልም ፎቶ ርገጥ አይልም ደም አፍሲስ አይልም የኛ ጌታ ደሙን ያፈሰሰልን ሞትን የሞተልን ጌታ መሰዋት አይፈልግም አትሂዱ ጥንቆላ ቤት አትሂዱ ሟርት ቤት አትሂዱ ሟርት ጥንቆላ ድግም ታድርም የሚያድን ኃይል እዚህ አለ የሚያድን የሚፈውስ ኃይል እዚህ አለ የምትዘብቱ ግን ሰዎች ደጋግም ይነግራቸዋለሁ አሳርፈው አው ይሄ የእግዚአብሔር ኃይል ነው እውነት ነው የሚናገረው መሆን ያለበት ወደዚህ ስፍራ ነው ሙስሊም አይልም ኦርቶዶክስ አይልም ማንንም ዘር ሃይማኖት አይለይም ኑ ወደዚህ እግዚአብሔር እጅ በዚህ አለ